በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአምን ወይት ማኅፀን ክደከ ሰይጣን በቅድመ ዛቲ ሜ ቅድስት ቤተ ክርስቲያን ተኤቲ ስሜ ማርያም ጽዮን ለዓለም ዓለም አሜን። የሰራዊት ጌታ ቅዱስና ዘላለማዊ የሆንክ የአባቶቻችን አምላክ እግዚአብሔር ሆይ በምሕረትህ በደግነትህ በቸርነትህ ጠብቀህ ይችን ሰዓት ስለሰጠህን እናመሰግንሃለን። አቤቱ አምላካችን ሆይ አሁንም ቁጣህን በትዕግስት ማዕትህን በምሕረትህ እንድትለውጥልን በምድራችን ላይ የተጋረጠውን አደጋ እንድታነሳልን ሁላችንንም በአንተ የምናምን ያንተን ልጆች በደምህ በጸጋህ እንድትጋርደን ያንተ ቅዱስ ፈቃድ ይሁንልን። በእናታችን በቅድስተ ቅዱሳን ድንግል ወላዲተ አምላክ አንተን አክብረው በመቅደስ ፊት ቅዱስ በማለት በሚረኩ በቅዱሳን መላእክት ተራዳይነት ሕይወታቸውን ለግበ ምድር እስራት ለሰይፍ ሰጥተው ለግርፋት ሰጥተው ባስከበሩ በጻድቃን በሰማዕታት ቃል ኪዳን እንማጸናሃለን። አሜን። ይህንን መልእክት የምትሰሙ እንደምን አላችሁ? የእግዚአብሔር ቸርነት የእመቤታችን የቅድስተ ቅዱሳን ድንግል ወላዲተ አምላክ ቃል ኪዳን በረከት ከሁላችሁ ጋር ይሁን። በዚህ ሰዓት ባልተለመደ ሰዓት ነው ዛሬ የመጣሁት። እንግዲህ የሞት ወሬ ያለበት ሰሞን ስለሆነ እኛ ደግሞ የትንሣኤን አዋጅ መናገር ስለሚገባን ከያለንበት ሆነን እንደ እግዚአብሔር ፈቃድ ማጽናኛ ቃል የሕይወት ልጆች መሆናችንን የእግዚአብሔር ልጆች መሆናችንን ፍርሃት የኛ ሳይሆን ያላመኑት እንደሆነ ለማሳሰብ ነው። በእርግጥ እኛ ከዚህ አሁን በዓለም ላይ ከተለቀቀው ነገር ልዩ ነን፣ ቅዱሳን ነን፣ የተለየን ነን፣ ይሄ ነገር እኛን በምንም መንገድ አያገኘንም የሚል ሀሳብ የለኝም። ምክንያቱም እኛ የምንለየው በዚህ ምድር ባለው ሞት አይደለም። እኛ ልዩ የሚያደርገን በሰማይ ያለው ነው። እኛ በሰማይ የተሰራልን መንግስት በእግዚአብሔር በማመናችን በስሙ በመጠመቃችን በክርስቶስ ክርስቲያን በመባላችን ያለው ተስፋችን በሰማይ ነው። የምንጠብቃት ሀገር አለች፣ የዚህ ዓለም ሰዎች የማይገቡባት በርኩሰት የወደቁ ያላመኑ የማይገቡባት ልዩ ዜማ የምናዜምባት ድንግል ማርያም ቅዱሳን ያሉባት ሀገር፣ መላእክት በአገልግሎት የሚተጉባት ሀገር በሰማይ ትጠብቀናለች እና የእኛ ቦታ ያ ነው። ስለዚህ በዚህ ዓለም ባለው ሞት በየትኛውም ከየትኛውም ሰው ላንለይ እንችላለን። ያም ሆኖ ግን ደግሞ በክፋት ላይ በመጣው ነገር ካመንን ቢያንስ እንኳን በዚህ ሰሞን በእግዚአብሔር ፊት እግዚአብሔር ሆይ ማረኝ ብለን ኃጢአታችንን አስበን ተጸጽተን ነገ ደግሞ የእግዚአብሔር ቀን ሲመጣ ወደ እግዚአብሔር ለመመለስ ውሳኔ ያደረግን ሰዎች ልዩ ጥበቃ አለን። እግዚአብሔር የአምላካችን ክቡር ደሙ ይሸፍነናል፣ መንፈሱ ይጋርደናል። እግዚአብሔርን በሚፈሩት ዙሪያ ቅዱሳን መላእክት ይሰፍራሉና ሁላችንም የተጠበቅንንና መፍራት የለብንን ለማለት ነው። ይህንን የምልበት ምክንያት በዚህ ዓለም የተማሩ ሰዎች፣ ዶክተሮች፣ ፕሮፌሰሮች ተስፋ እየቆረጡ ራሳቸውን ሱሳይድ ወደ ማድረግ የገቡበት ዜና ስለሰማሁ ተማርን የሚሉ ሰዎች በተለይ አድካሚ ነው። በተለይ በጤና ባለሙያዎች ላይ ያለው ጫና ከባድ ስለሆነ አንዳንድ የጤና ባለሙያዎች አሁን ዜና ላይ እንደምንሰማው ራሳቸውን እስከ ማጥፋት እየደረሱ ነው ያሉት፣ ተስፋ ቆርጠው ማለት ነው። የእግዚአብሔር ልጆች ግን ሞት የምንም ነገር መፍትሄ አይደለም። በስጋ ራስን መግደል ሌላ ወንጀል ነው እና እኛ ከዚህ ሁሉ የተጠበቅንን በጸሎት መጽናት፣ በእግዚአብሔር በመታመን መጽናት። ብንሞትም ብንኖርም የእግዚአብሔር ነን። ካኖረንም እግዚአብሔር ያኖረናል፣ ብንሞትም ደግሞ በነፍሳችን የሱንንና ከእንዲህ ያለው ተስፋ መቁረጥ ራሳችንን እንድንጠብቅ ለማሳሰብ ነው በዚህ ሰዓት ወደዚህ የወጣሁት። ልናገረው የፈለግኩት የእግዚአብሔር ቃል ርዕስ አድርጋችሁ መውሰድ ከፈለጋችሁ እግዚአብሔር የት አለ በሚል ርዕስ ነው
መናገር የፈለኩት ዛሬ ልቤን የመሰጠኝና ለዚህ ትምህርት ይሆናል ያልኩትን ከቆየ ዜና ላይ ያነበብኩት አንድ የነጮችን ታሪክ ላጋራችሁ ፈልጋለሁ። በርግጥ እነዚህ ሰዎች በራሳቸው ባህል እግዚአብሔርን የሚያመልኩ ሰዎች ናቸው። እርግጠኛ ነኝ የኛ ሃይማኖት ሰዎች ላይሆኑ ይችላሉ፣ ግን በእግዚአብሔር በሰጣቸው መንገድ ያው ያለ ሰባኪ ሰው ማንንም አይድንምና በተሰበከላቸው መንገድ በራሳቸው ባህልና በራሳቸው አመለካከት እግዚአብሔርን የሚያመልኩ ሰዎች ናቸው። ማርቲንና ግራሲያ በርሊንግሃም ይባላሉ። ግራሲያ በርሊንግሃም ይባላሉ። ባልና ሚስቶች ናቸው። ከጋብቻቸው በፊት በሁለቱም ልብ ውስጥ የነበረ አንድ ፍላጎት ነበር። ያ ፍላጎታቸው ምንድነው? እግዚአብሔርን በማያውቁ ሰዎች በእስላሞች መካከል ሄዶ ወንጌልን መስበክ ምኞታቸው ነበርና እነዚህ ሰዎች ይሄ የመጋባት ሐሳባቸው ተሳክቶ ተጋቡ። ከተጋቡ በኋላ በዚህ ሐሳብ እንዳሉ ከተጋቡ በኋላ ተጋብተው 18 ዓመት ሙሉ በጋብቻ ኖረዋል። ይሄንን 18 ዓመት የኖሩት ፊሊፒንስ ውስጥ ነው። በሚያውቁት መጠን፣ በተረዱት መጠን፣ በገባቸው መጠን ወንጌልን በመስበክ በዚያ ሀገር ኖረዋል 18 ዓመት። የ18ኛ ዓመት የጋብቻ በዓላቸውን ለማክበር በአንድ የፊሊፒንስ ባህር ዳርቻ በነበሩበት ጊዜ ከኦሳማን ቢላዲን ጋር ግንኙነት አላቸው የተባሉ ወታደሮች ይማርኳቸዋል። እነዚህ ሰዎች ተማርከው በ17 የውጊያ አውደ ግንባሮች በፊሊፒንስ ወታደሮችና በኦሳማን ቢላዲን ወታደሮች መካከል በሚደረግ ውጊያ 17 ውጊያዎች ሲንከራተቱ ቆይተዋል። እና እነዚህ ሰዎች በሜይ 27 2001 ዓመተ ምህረት ነው የተማረኩት የታገቱት። 17 ከባድ ውጊያዎችን አስተናግደዋል። 400 ያህል ቀናት በጠላቶቻቸው እጅ ቆይተዋል። በዚህ ሁኔታ እንዳሉ የማርቲን ህይወት ማብቂያ ደረሰ። የወንድየው ህይወት በጣም በበሽታ ተመታ፣ በደዌ ተመታ። በዚህ ጊዜ ለልጆቹ እንዲህ ብሎ ጻፈ፣ ከዚህ ከታገትንበት ጫካ ውስጥ በህይወት እንተርፋለን ብለን አናምንም። ነገር ግን የምናመልከውን አምላካችንን እንዳመለክን እንሞታለን ብሎ ለልጆቹ ደብዳቤ ከጻፈ በኋላ ጁን 7 ቀን 2002 ዓመተ ምህረት በፊሊፒንስ ወታደሮችና በኦሳማን ቢላዲን ወታደሮች መካከል በተደረገ ውጊያ 18ኛ ውጊያ ህይወቱ አለፈ። ግራሲያም ታመመች፣ ሚስቱ ታመመች፣ በጠና ታመመች። ከታመመች በኋላ ምን እንደሆነ ታሪኳ ከዛ በኋላ ታሪኩ አይዘግብም። እና ግራሲያ አንድ የምትጠይቀው ጥያቄ አለ ብዬ አስባለሁ። ምንድነው? እሱም እኔ በማቀው መንገድ፣ በተረዳሁት መንገድ፣ በገባኝ መንገድ እግዚአብሔርን እያመለኩ ነው፣ እግዚአብሔር የት አለ ብላ የምትጠይቅ ይመስለኛል። ስለዚህ በሁላችንም ህይወት እግዚአብሔር የት አለ ብለን የምንጠይቅባቸው የፈተና ጊዜያት ሊመጡ ይችላሉ። የት አለ የማመልከው አምላኬ እግዚአብሔር? እኔ በማልፍበት፣ እኔ በመሆነው፣ እኔ በገባውበት ነገር የሚረዳኝ አምላኬ እግዚአብሔር የት አለ የሚሉ ጥያቄዎች ወይ ዛሬ አሉ፣ አለበለዚያም ካልመጡ ደግሞ ሌላ ጊዜ ይመጣሉ። የምስራች ደስ ይበላችሁ፣ እግዚአብሔር የትም አልሄደም። በክብሩ አለ፣ በዙፋኑ አለ፣ በመንግስቱ አለ። ይቺን ዓለም ያያታል፣ ከሰማይ ይመለከታታል፣ ይቆጣጠራታል። ክብር ለእርሱ ይሁንለት። እግዚአብሔር የሚገዛት ዓለም ውስጥ ነው ያለ ነው። አሁን ይህን ሰሞን እንኳን የምናየው ሰው በገዛ መንገዱ፣ በገዛ ጎዳናው፣ በገዛ እውቀቱ ተመክቶ በነበረበት ጊዜ አለሁ ሲል ሀልዎቱን ያየንበት፣ መኖሩን የተረዳንበት፣ እግዚአብሔር አለ እንድል ያደረገን ነው። የሰው መሞት ያሳዝናል። የሰዎች ስቃይ ያሳዝናል። ሰዎች አሁን የገቡበት የሚሰቃዩበት ስቃይ ሁሉ ያሳዝናል። ያም ሆኖ ግን እኔ ደግሞ በዚህ ውስጥ አንድ ነገር አስተውላለሁ፣ የእግዚአብሔርን ፍቅር አያለሁ። ምክንያቱም ኃጢአት በምድራችን ላይ ያለመከልከል በጣም የተሰራ ያለበት ዘመን ነው።
ማንም ኃጢአትን ሊያቆም ያልቻለበት ዘመን ነው። ኃጢአተኞች የመንግስት ህግ እስከ ማስቀየር የደረሱበት ዘመን ነው። በዚህ በመንኖርበት ሰሜን አሜሪካ ግብረሰዶማውያን የመንግስት ህግ አስቀይረዋል። ሌሎች ብዙ ነገሮች ለሃይማኖት የተተከሉ ሐውልቶች እንዲነቀሉ ሰላማዊ ሰልፍ ወጥተዋል። በፍርድ ቤት ከሰዋል። ብዙ ነገር ተደርጓል። ሀገራችን ኢትዮጵያን ብንሄድ እግዚአብሔርን የሚያመልክ ሰው እንዲያደርጋለው እስከሚባል ድረስ በአፉ ምስጋና የሌለ ህዝብ፣ እግዚአብሔርን ማመስገን የማያቅ ህዝብ የተፈጠረበት ዘመን ነው ያለው። በጎሳው በዘሩ በተራራ ተቧድኖ ሰዎች የሚባሉበት ዘመን ነው። ወገኖች እስቲ አስተውሉ። ያላመሰገንበትን አፋችንን በጭንብል አሰረው እግዚአብሔር። ያላመለክንበትን አእምሯችንን ወገኖች፣ ህብረታችንን ሁላችንም አንድ ላይ ቆመን ማምለክ ያልቻል። በቤተ ክርስቲያን ውስጥ ቆመን እንኳን ልባችን የተከፋፈለ ነው። አንድ አይነት ልብ የለንም። ስብከት ስንሰብክ ማንን እናስደስት ይሆን ማንን እናስከፋ ይሆን ተብሎ ነው የሚሰበከው። እያንዳንዱ ሰው ወገኖቼ የየራሱ ነገር አለው። ክርስቶስ ከሰጠን መንፈሳዊ ህይወት፣ ክርስቶስ ከሰማይ ሰማያት ወርዶ ከመቤታችን ከቅድስተ ቅዱሳን ድንግል ወላዲት አምላክ ተወልዶ ስጋውን ቆርሶ ደሙን አፍሶ ሲያድነን ለዚህ ዓለም ትምክህት የሆኑትን ነገሮች ሁሉ ከሰማይ ሲመጣ ያገኛቸው ሰው ተራራዬ የሚለውን፣ ገንዘቤ የሚለውን፣ ወገኔ የሚለውን፣ ቋንቋዬ የሚለውን፣ ሀብቴ ችሎታዬ የሚለውን ሁሉ አጥፍቶ በደሙ አንድ ማህበረሰብ ነው የመሰረተው። ቤተ ክርስቲያን ውስጥ መከፋፈል የለም፣ መለያየት የለም። ነገር ግን እኛ በቅዳሴ ላይ ቆመን ልባችን ይሄ ሰው ምን ይናገር ይሆን፣ በተለያየ መንገድ የተከፋፈልንበት፣ በተለያየ መንገድ እያንዳንዳችን ወገኖቼ ልባችን የተከፈለበት ጊዜ ነበረ እና ማንን አስደስት ይሆን ማንን አስቀይም ይሆን እየተባለ የምንናገርበት ጊዜ ነበር። ስለዚህ ያ ህብረት ይባል ነበር። ነገር ግን ያ ህብረት ስላልሆነ ነጣጠለን እግዚአብሔር። ያላመሰገነ አፋችንን በጭንብል ዘጋው እግዚአብሔር። ስለዚህ ወገኖቼ እግዚአብሔር አለ፣ በስፍራው አለ፣ በዙፋኑ አለ፣ በመንግስቱ አለ። አሁን የእግዚአብሔር ልጆች ምንድነው ማድረግ ያለብን? ይሄንን አለ ያልነውን እግዚአብሔርን ከልባችን ከውስጣችን ከእውነታችን ማምለክና ወደ እሱ መመለስ ነው የሚገባን ልላችሁ ነው። ሰሞኑን የትንሣኤ ሰሞን ነው። እግዚአብሔር ለሕይወታችን ትንሣኤ አለው፣ ለሁለንተናችን ትንሣኤ አለው። ይሄ ጨለማ እንደዚህ እንደ ጨለማ አይቀርም። አምላካችን እግዚአብሔር ይህንን ጨለማችንን ወደ ብርሃን ይቀይረዋል። ይህንን ጨለማችን ይህንን ሞት ወደ ሕይወት ይቀይረዋል። ትልቁ ነገር ምንድን ነው? እግዚአብሔር ዓለምን ለማጥፋት አይደለም አሁን የመጣው። እግዚአብሔር አሁን እየሰራ ያለው የእኛን ልብ ለማግኘት ነው። ምክንያቱም የእግዚአብሔር ወርክሾፑ የእኛን ልብ የሚያገኝበት ቦታ መከራ ነው። ካለ መከራ አያገኘንም፣ ካለ ኩርኩም አያገኘንም። አዎ ይሄ ወደ እግዚአብሔር እንድንመለስ የእሱ እንድንሆን እንደገና ከእሱ ጋር እንድንቆም የሚያደርገን የእግዚአብሔር ፍቅር የተገለጠበት ነው ብዬ አምናለሁ። ዝም ብሎ ቢተወን ኖሮ አባት አይደለም ማለት ነው። እግዚአብሔር ልጆቹን የሚወድ አባት ልጆቹን ይቆጣል። እንዲጠፉበት አይደለም፣ እንዲበላሹበት አይደለም። ልጆቹን የሚቆጣ አባት ለማስተካከል ነው። ልጆች ለጊዜው ላይገባቸው ይችላል። ምናል 18 ዓመት ሞልቶ በተገላገልኩት ይላሉ የሰለጠነው አገር ልጆች። ነገር ግን ወገኖቼ ልጆቻችን ለምን እንደተቆጣ ናቸው፣ ለምን እንደቆነጠጥ ናቸው፣ ለምን እንደገረፍ ናቸው፣ ለምን እንደገሰጽ ናቸው የሚገባቸው ሲያድጉ ነው። እኛም መንፈሳዊ ሕይወታችን ሲያድግ እግዚአብሔር ለምን ዓለማችንን እየቀጣ እንዳለ፣ ለምን ዓለማችንን እየገሰጸ እንዳለ፣ ለምን ዓለማችንን እየቆነጠጠ እንዳለ ይገባናል ልላችሁ ነው። እንግዲህ ሰሞኑን ትንሣኤ ነው። ይሄ ትንሣኤ አስቀድሞ የተነገረልን ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ነው የተነሳው። ከመፈጠራችን በፊት ነው ይሄን ትንሣኤ ያሰበልን። ስለዚህ እኛ የትንሣኤ ልጆች ነን። ተስፋ መቁረጥ ደግሞ የለብንም። ንስሐ መግባት፣ ወደ እግዚአብሔር መመለስ፣ ከእግዚአብሔር ጋር መታረቅ፣ የእግዚአብሔር መሆን እንጂ ከኛ የሚጠበቀው ተስፋ ቆርጠን ተስፋ እንደሌላቸው ልጆች፣ አባት እንደሌላቸው ልጆች ልንሆን አይገባም። ቅድም እንዳልኳችሁ እግዚአብሔር የት አለ የሚያሰኙ ፈተናዎች በሕይወታችን ሊያልፉ ይችላሉ ብያችኋለሁ። እንዲህ ስታመም እግዚአብሔር የት አለ? እንዲህ ስራብ እግዚአብሔር የት አለ? እንዲህ ስገፋ እግዚአብሔር የት አለ? ቤተሰቤ ሲታመስ እንደዚህ እግዚአብሔር የት አለ? ትዳሬ እንደዚህ ሲሆን እግዚአብሔር የት አለ?
ልጆቼ እንደዚህ ሲሆኑ በተለያየ መከራ ውስጥ ሳልፍ ወዘተርፈ እግዚአብሔር የታለ የምንልባቸው ነገሮች ሊኖሩ ይችላሉ። በኔ ህይወት ይሄና ያኛው ሲሆን እግዚአብሔር የታለ? እግዚአብሔር በዙፋኑ አለ። እግዚአብሔር ይመለከታል። ታዲያ ለምንድነው እነዚህ ነገሮች ሆኑ ያላችሁ እንደሆነ ለዚህ መልስ ይሆናል የምለውን ልነግራችሁ ፈልጋለሁ። ምክንያቱም እንደዚህ አይነት ጥያቄዎች መልስ የሚያገኙት በእግዚአብሔር ቃል ላይ ተመስርተን ከመረመርናቸው እንጂ ጥያቄዎቹን ብቻ እየጠየቅን ከቀጠልን መልስ አናገኝም። እግዚአብሔር ለምንድነው እንደዚህ የሚያደርገው? ባህሪው ሰፊ አምላክ ነው። እንደኛ በጥበት የሚያስብ አምላክ አይደለም እግዚአብሔር። እግዚአብሔር በስፋት የሚያስብ አምላክ ነው። እግዚአብሔር የማይደረስበት አምላክ ነው። እግዚአብሔር ትልቅ ነው ሲባል እግዚአብሔር ትልቅ አምላክ ነው። አስተሳሰቡም ትልቅ አምላክ ነው። ስለዚህ ስናስብ እንደዚህ አይነት ነገሮችን ስንጠይቅ እንደዚህ አይነት ነገሮችን ከእግዚአብሔር ባህሪ አንጻር ነው መጠየቅ ያለብን። ለምሳሌ አንዳንድ ጊዜ ራሱ ፈተናው የሚመጣው ከተሰበከነው ስብከት ካመነው እምነት ውስጥ ይመጣል። ምን ልላችሁ ፈልጌ መሰላችሁ? ለምሳሌ እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ። አዎ እግዚአብሔር ፍቅር ነው። በዚህ ፍቅሩ ነው ከሰማይ ሰማያት ወርዶ ከድንግል ወላዲት አምላክ ተወልዶ ስጋውን ቆርሶ ደሙን አፍሶ እኔና እናንተን ያዳነው በዚህ ፍቅር ነው። እግዚአብሔር ፍቅር ነው። በቃ ፍቅር ነው እግዚአብሔር። እውነት ነው። እግዚአብሔር ሁሉን ቻይ ነው ይላል። እግዚአብሔር ሁሉን ቻይ ከሆነ ታዲያ ለምንድን ነው የኔ ችግር የማይፈታው? ለምንድን ነው የኔ መከራ መፍትሄ የማያገኘው የሚያሰኘን ነገር ሊመጣ ይችላል? ከተሰበክነው ስብከት ካመነው እምነት ውስጥ ፈተናዎች ይመጣሉ። ስለዚህ ይህንን ስለ ራሳችሁ ወስዳችሁ ስትመለከቱት ለምንድን ነው ፈተናው የመጣብኝ ያላችሁ እንደሆነ ማዕከሉን ራሳችን ስላደረግነው ነው። ለምንድን ነው በምድር የመኖራችን ምክንያቱ ምንድን ነው? እስቲ ንገሩኝ። ክርስቲያን የሆናችሁ ሰዎች፣ የእግዚአብሔር የሆናችሁ ሰዎች፣ የቤተ ክርስቲያን ሰዎች የሆናችሁ ሰዎች፣ በአርባና በሰማንያ የተጠመቃችሁ የእግዚአብሔር ልጆች በምድር የመኖራችሁ ምክንያት ምንድን ነው? እሱ ከገባን እሱን ካወቅ ነው እነዚህ ጥያቄዎች ኢምንት ጥያቄዎች ይሆናሉ። የእኛ በምድር የመኖራችን ምክንያት ማዕከሉ እኛ አይደለንም። ማዕከሉ እግዚአብሔር ነው። የእግዚአብሔር ክብር ነው። በእኛ ፈተና እግዚአብሔር የሚከብር ከሆነ፣ በእኛ ችግር እግዚአብሔር የሚከብር ከሆነ፣ በእኛ መሰቃየት እግዚአብሔር የሚከብር ከሆነ ለሱ ነው በምድር መኖራችንና ልናመሰግነው ይገባል። ለምሳሌ ሐዋርያትን ውሰዱ። እስር ቤት ውስጥ ተጥለው ቀን ሲገረፉ ውለው፣ አሁን ለምሳሌ ጳውሎስና ሲላስን ስትወስዱ የሐዋርያት ሥራ ምዕራፍ 16 ላይ ቀን ሲገረፉ ዋሉ፣ ሲቀጠቀጡ ዋሉ፣ ሲደበደቡ ዋሉ። በዚያ ቁስል ተወስደው እስር ቤት ውስጥ ተጣሉ። እስር ቤቱ ደግሞ ቀላል እስር ቤት አይደለም። እጅና እግራቸው ታስሮ በሰንሰለት እንዳይነቃነቁ ተደርገው ታስረዋል። አሁን ይሄ አያዘምርም፣ አያስቅም። ተገርፎ የሚስቅ ማንም የለም በስጋው። ተቀጥቅጦ የሚስቅ ማንም የለም። ነገር ግን እነሱ እኩለ ሌሊት ላይ ተነስተው የእኛ አባቶች ለሰዓታት በሚነሱበት ሰዓት፣ የእኛ አባቶች ለማህሌት በሚነሱበት ሰዓት እኩለ ሌሊት ተነስተው አመሰገኑ እግዚአብሔርን ይላል። እንዴት ሰው ተገርፎ ያመሰግናል? ሰው ታስሮ እንዴት ያመሰግናል? ተቀጥቅጦ እንዴት ሰው ያመሰግናል? አያችሁ፣ ስለገባቸው ነው። በእነሱ መገረፍ ክርስቶስ ከከበረላቸው፣ በእነሱ መሰቃየት እግዚአብሔር ከታየላቸው፣ በእነሱ ውስጥ የእነሱ መከራ እግዚአብሔርን የሚያሳይ ከሆነ ለእነሱ ደስታ ነበር፣ ለእነሱ በጎነት ነበር። ስለዚህ ወገኖቼ፣ ታስሮ መዘመር የሚቻለው፣ ተርቦ ማምለክ የሚቻለው፣ ታሞ እግዚአብሔር ይመስገን ማለት የሚቻለው ተስፋ ከመቁረጥ ቅድም በመግቢያ ላይ ብያችኋለሁ፣ የዚህ ዓለም ጠቢባን ተስፋ ቆርጠው ራሳቸውን ወደ መግደል ገብተዋል። በምንም ሁኔታ ውስጥ ብንሆን እኛ ግን አሁን በኢኮኖሚ የላሸቅን ሰዎች እንኖራለን። ጤና ላይም ልንታመም እንችላለን። ማህበራዊ ነገራችን ከሰው ጋር መገናኘት የማንችልበት፣ ቤታችን ውስጥ ያለው ነገር የማይመች ሊሆን ይችላል። በዚህ ሁሉ ውስጥ ሆነን ግን ማዕከሉ እኛ አይደለንም እኔ የምንል ከሆነ እንወድቃለን። ስለዚህ እነዚህ ሰዎች ታስረው ማመስገን የቻሉት፣ ተገርፈው ማመስገን የቻሉት፣ ወደ መከራ ተጥለው እግዚአብሔርን ማምለክ የቻሉት ማዕከሉ እነሱ ሳይሆኑ እግዚአብሔር ነው። ሌላ ነገር ልጨምርላችሁ። ሙሴ ትልቅ የእግዚአብሔር ሰው ነው። ታላቅ የእግዚአብሔር ሰው ነው። ሕዝብን በምድረ በዳ እየመራ ነው። እሱ ብቻ አይደለም፣ ከባርነት የእግዚአብሔርን ሕዝብ ያወጣ ሰው ነው። እግዚአብሔር አምላክ በሕይወቱ መጨረሻ ወደ ተራራ ላይ አውጥቶ ከነአንን አሳየው። ከነአንን በአይኑ አሳየው።
ትገባባታላችሁ ያልኳት ሀገር ያቺናት ከማዶ ተመልከታት ብሎ ወደ ማዶ አሳየው። ያቺን ሀገር ካሳየው በኋላ ግን ምን አለው? አንተ ግን አትገባም አለው። አንተ ግን አትገባም አለው። ኦ እንዴት ይገርማል! ከነአን በመግባት በልፋት ማን ይቀድማል? ከማንም ሰው ቀድሞ መግባት የነበረበት ሙሴ ነበር፣ ግን አልገባም። ለምን? ነገሩ የሙሴ ጉዳይ ሳይሆን የእግዚአብሔር ክብር ነው። ሙሴ የሰራው ለእግዚአብሔር ነው። ሙሴ ክብር ያለው በሰማይ ነው። መጽሐፍ ቅዱስ እንደሚነግረን እንደ ሙሴ ያለ እግዚአብሔር የተገለጠለት ፊቱን ያበራለት ብዙ ጊዜ ተመላልሶ ያየው ሰው እንደ ሙሴ ያለ ማንም የለም ይላል። ስለዚህ ሙሴ መግባት ካልቻለ ከነአን፣ ሙሴ ወደ ከነአን አትገባም ከተባለ ጉዳዩ የሙሴ ሳይሆን የእግዚአብሔር ክብር ነው ማለት ነው። ስለዚህ በእኛም ህይወት የሚያልፉ ነገሮች፣ በእኛም ህይወት የሚመጡ መከራዎች፣ በእኛም ህይወት የሚመጡ ችግሮች እኛ የእግዚአብሔር እንሁን እንጂ እኛ ከእግዚአብሔር ጋር እንስማማ እንጂ እግዚአብሔር እንደሚለው እንኑር እንጂ በመንገዱ እንመላለስ እንጂ ቃሉን እንስማ እንጂ ወገኖቼ ለክብራችን ነው ማለት ነው። እግዚአብሔር በእኛ ይከብራል። ምን አለ? እኔ እግዚአብሔርን ያመለኩኝ ይሄ እግዚአብሔር ሰው ታመመ ተብዬ አይሲዩ ውስጥ ሁለት ቀን ባድርና በሶስተኛው ቀን ብድን ኦ እግዚአብሔር አዳነው የሚል ክብር ይገለጣል። ክብር ለእግዚአብሔር ይሁን። ያላዛርን ታሪክ ታቃላችሁ? ደጋግሜ ሁርለትም አንስቼዋለሁ። አላዛር እግዚአብሔር የሚወደው ሰው ነበረ። እግዚአብሔር የሚወደው ኢየሱስ ክርስቶስ የሚወደው የምትወደው ታሟልና ና ተብሎ ተላከበት። የምትወደው ታሟል ነው ያተባለው። ነገር ግን ጌታ የሚወደው መልካ ይታመማል። ለምን? ክብሩ ይገለጥበት ዘንድ። ጌታ የሚወደው ሰው ይደህያል። ለምን? ክብሩ ይገለጥበት ዘንድ። ጌታ የሚወደው ሰው ይፈተናል። ለምን? የእግዚአብሔር ክብር በሱ ይገለጥ ዘንድ። የምትወደው ታሟልና ና። እንዴት እግዚአብሔር የሚወደው ሰው ይታመማል? እንዲህ ልንል እንችላለን። እግዚአብሔር የሚወደው ሰው እንዴት ይታመማል? እግዚአብሔር የሚወደው ሰው እንዴት ይቸገራል? እግዚአብሔር የሚወደው ሰው እንዴት ያጣል? እግዚአብሔር የሚወደው ሰው እንዴት ይጨነቃል? ልንል እንችል ይሆናል። የእግዚአብሔር ክብር ይገለጥበት ዘንድ። ስለዚህ ጌታ ታሟል ሲባል አልመጣም። ከሞተ ከአራተኛ ቀን በኋላ መጣ። አላዛር ተነሳ ብሎ አስነስቶታል። ለምን? አላዛር ሞቶ በመነሳቱ የእግዚአብሔር ክብር ተገልጧል። አዎ፣ ሲታመም ቢመጣ ኖሮ የአላዛር ጠያቂዎች ጥቂት ናቸው። አላዛር ሞቶ ግን የመጡ ብዙ ሰዎች ናቸውና ብዙ ሰው የአላዛርን መነሳት አይተው በኢየሱስ ክርስቶስ አመኑ። ስለዚህ እኛም በመከራ ውስጥ ብንቆይም ትንሣኤ አለው። መከራችን ትንሣኤ አለው። እግዚአብሔር በቤታችሁ ይመጣል። እግዚአብሔር በኑሯችሁ ይመጣል። እግዚአብሔር በሕይወታችሁ ይመጣል። አዎ፣ የእሱ ሆነን ወገኖች እንደተጣልን አንቀርም። ስለዚህ ተስፋ መቁረጥ በምንም ሁኔታ ውስጥ ብንሆን ምንም ነገር አስፈላጊ አይደለም። በጭራሽ እግዚአብሔር ሰዎች እግዚአብሔር ተስፋ የሚቆረጥበት ድሃ አባት አይደለም፣ ባይለ ጸጋ አባት ነው። እግዚአብሔር ተስፋ የሚቆረጥበት ምንም ነገር የማይችል ምን ላድርግ በቃ አቅም ይሄን ያክል ነው የሚል አይደለም። ኤልሻዳይ ነው። ተራራ የሚንድ አምላክ ነው። ባህር የሚከፍል አምላክ ነው። እሳት የሚያጠፋ አምላክ ነው። መንገድ በሌለበት መንገድ ሰርቶ የሚያሳልፍ አምላክ ነው። ግርግዳ መንገድ የሚያደርግ፣ ባህር መንገድ የሚያደርግ፣ በምድረ በዳ የሚመግብ። የቃዴስን በረሃ እኮ እስከ ዛሬ ድረስ ሰዎች ውሃ ይዘው ሲገቡ ውሃው ይፈላል፣ ምግብ ይዘው ሲገቡ ምግቡ ይተላል። በእግራቸው መረገጥ የማይችሉት ነው። እግዚአብሔር ግን ከዚያ በረሃ ውስጥ ከአለት ውሃ እያፈለቀ ምግብ በሌለበት ምድረ በዳ ከሰማይ መና እያዘነበ ህዝቡን መግቦ ከነአን አስገብቷል። ስለዚህ አባታችሁ እንደዚህ ነው። የምታመልኩት እግዚአብሔር ሁሉን የሚችል አምላክ ነውና ይቺን ሰዓት በጭንቀት ውስጥ ያላችሁ ሰዎች፣ ተስፋ በመቁረጥ ውስጥ ያላችሁ ሰዎች፣ ግራ በመጋባት ውስጥ ያላችሁ ሰዎች ካላችሁ ቀና በሉ። እግዚአብሔር ቀና የሚያደርግ አምላክ ነው። አዎ፣ ቀና ብላችሁ አምላካችሁን ይዩ። የምታመልኩትን እወቁ። ማንን ነው የምታመልኩት? የምታመልኩት አምላክ በሞት ላይ ስልጣን ያለው ነው። የምታመልኩት አምላክ በበሽታ ላይ ስልጣን ያለው ነው። የምታመልኩት አምላክ በችግር ላይ ባለ ስልጣን ነው። እኛን በሚያስጨንቁን ነገሮች ላይ ሁሉ እግዚአብሔር ባለ ስልጣን ነው። እኛን ዝቅ ባደረጉን ላይ እግዚአብሔር ዝቅ አድርጎ ይረማመድባቸዋል። ችግሮቻችን ከኛ በላይ እንጂ ከእግዚአብሔር በላይ አይደሉም። ስለዚህ ሰዎች ሲሞቱ በገዛ እጃቸው ተስፋ ቆርጠው የተማሩ ሰዎች፣ ሐኪሞች፣ ዶክተሮች ሞቱ ተብሎ በዜና ስለሰማው ነው ዛሬ በዚህ የመጣሁትና የእግዚአብሔር ልጆች እናንተ እግዚአብሔር ናችሁ፣ ንስሐ ግቡ። በቃ
ፈያታዊ ዘይማን እኮ በመስቀል ላይ አባት ሆይ ዛሬ በመንግስት አስበኝ በማለቱ ነው ኢየሱስ ክርስቶስ የማረው። ብዙ ነገር አስፈልግ በደላችንን ተመራምረን እኔ በእግዚአብሔር ላይ ይሄን አርጋለሁ ብለን ዛሬ በእግዚአብሔር ፊት ንስሐ ብንገባ እግዚአብሔር ሊምረን የታመነ ጻድቅ ነው። ወደምታውቁት ካህን ደውላችሁ ይፍቱኝ በሉ። እግዚአብሔር ይማራችሁ፣ እግዚአብሔር ይፍታችሁ። እግዚአብሔር ይችላል፣ ምንም ይሳነው ነገር የለም። ስለዚህ ተጨንቃችሁ በቁመታችሁ ላይ የምትጨምሩት፣ በጸጉራችሁ ላይ የምታክሉት፣ በህይወታችሁ ላይ የምታመጡት አንዳችም ነገር የለም። ስለዚህ ነገ እግዚአብሔር ነው። ነገ ደግሞ ለራሱ ይጨነቃል። ነገ ይመጣል ብላችሁ አትጨነቁ። ዛሬን ለእግዚአብሔር እንሁን። ዛሬ ተብሎ ሲጠራ በእግዚአብሔር ፊት ንስሐ እንግባ። ተስፋ እንደሌላቸው ወዴት እንደሚሄዱ እንደማያውቁ የዚችን ዓለምን ክብር ብቻ ክብር ያደረጉ ሰዎች እንደሚጨነቁ ልንጨነቅ አይገባም ልላችሁ። ዙሪያችሁን ተመልከቱ፣ ጸልዩ፣ ወደ እግዚአብሔር እግዚአብሔርን ለምኑ። አምላካችን ወገኖቼ አሁንም በምድራችን ላይ ያለውን በዓለማችን ላይ ያለውን እኔ እንደማስበው ለፍቅር ነውና ያመጣው። ቁጣውን ደግሞ በትግስቱ ይቀይርልናል፣ በምሕረቱ ይቀይርልናል፣ መዓቱን በትግስቱ ይለውጥልናል። ኤልያስን እኮ ሰማይን ዝጋ ብሎ ራሱ አዞት እግዚአብሔር ሰማይን ከዘጋለት በኋላ ኤልያስ ለምኖ ሰማይን ዝጋልኝ ብሎት ሰማይ ከተዘጋ በኋላ የህዝቡን ጭንቀት አይቶ የህዝቡን መከራ አይቶ መጥቶ ሰማይን ልከፍት ነው ኤልያስ ወደ ህዝቡ ውጣ ያለው እግዚአብሔር። በነነዌ ህዝብ ላይ እሳትና ድኝ አዘንባለሁ ብሎ የነነዌ ህዝብ ንስሐ ሲገባ መጥቶ እንደገና እሳቱ እንዳይወርድ የከለከለ እግዚአብሔር ነው። እግዚአብሔር መሐሪ አምላክ ነው። እግዚአብሔር ፍቅር ነው ስንል ፍቅር ነው። ይቆጣል ወይ? አዎ ይቆጣል። ይቀጣል ወይ? አዎ እንደ አባት ይቀጣል። አዎ እንደ አውሬ የሚባል አይደለም እግዚአብሔር። እግዚአብሔር ጨካኝ አይደለም። እንደ አባት ከወላጅ አባቶቻችን በላይ ሩሩህ ልብ ያለው አምላክ ነው። በመስቀል ላይ ስለኔና ስለናንተ መከራ የተቀበለ እግዚአብሔር እንድንጠፋ አይፈልግም። ይገደዋል፣ ስለናንተ ይገደዋል፣ ስለልጆቹ ይገደዋል። በየስማችን ያውቀናል፣ በየጓዳችን ያውቀናል፣ ያለብንበትን ሁሉ ያውቀናል እግዚአብሔር። ስለዚህ ጭንቀት ከህይወታችሁ አውጡ። አዎ መረበሽን ከህይወታችሁ አውጡ። ግራ መጋባትን ከህይወታችሁ አውጡ። አሁን ይሄ ወቅት ያስጨንቃሉ። በቃ እናንተ መጽሐፍ ቅዱስ አንብቡ፣ የእግዚአብሔርን ነገር ተመልከቱ፣ ጸልዩ። ስለ ራሳችሁ ብቻ አይደለም፣ ከዚህ መከራ ጋር በሆስፒታል ስለሚጋፈጡ ሰዎች ጸልዩ። ታሞ ስለተኙ ጸልዩ። ስለ ቤተሰባችሁ ጸልዩ። ተዋጉ። ስለ ራሳችሁና ስለ ቤተሰባችሁ በሰይጣን ፊት ቆማችሁ እግዚአብሔርን ስም ይዛችሁ፣ የቅዱሳንን ስም ይዛችሁ፣ የመላእክትን ስም ይዛችሁ፣ የእመቤታችንን ስም ይዛችሁ ተዋጉ። ይሄ የውጊያ ሰዓት ነው፣ የጸሎት ሰዓት ነው፣ የልመና ሰዓት ነው እንጂ የጭንቀት ሰዓት አይደለም። ደግሞ ብንሞት ደግሞ የምንሄደው ወደ እግዚአብሔር መንግስት ነው። ሀገር የተሰራልን ሰው ነን። በደሙ የተመሰረተ ቤት በሰማይ ተሰርቶልናል። ስለዚህ ወገኖቼ ይህንን አስባችሁ ከጭንቀት ራሳችሁ እንድታድኑ፣ ከጭንቀት ራሳችሁ እንድትጠብቁ፣ እንድትጽናኑ ልላችሁ ነው። እግዚአብሔር ከነገር ሁሉ በላይ ነው። እግዚአብሔር ከመረጃ ሁሉ በላይ ነው። እግዚአብሔር ከምንሰማው ነገር ሁሉ በላይ ነው። አሁን የምንሰማው ነገር ከባድ ሊሆን ይችላል፣ ግን እንደ እግዚአብሔር ሰው ነው። ሚዛናችሁ የእግዚአብሔር ሰው ሚዛን ይሁን። አመለካከታችሁ የእግዚአብሔር ሰው አመለካከት ይሁን። ዳዊት ለዚህ ነው በመዝሙር 23 ቁጥር 4 ላይ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራ። በቃ አሁን የሞት ጥላ አለ። የሞት ጥላ ስላለ ነው ሞት እንዳያገኘን በየቤታችን በር ዘግተን ቁጭ ብለን ያለ ነው። ሞት እንዳያገኘን ነው አፋችንን እያሰርን የምንሄደው። ሞት እንዳያገኘን ነው ስራ የቆመው። በሞት ጥላ የሞት ጥላ ማለት ነው ሻዶ አለ። ነገር ግን በዚህ መካከል እንኳን ብሄድ ከራሴ ሳይሆን ከብቃቴ ሳይሆን ከችሎታዬ ሳይሆን ራሴን የማድን ሰው ስለሆንኩ ሳይሆን በሞት ጥላ እንኳን መካከል ብሄድ አንተ ግን ከኔ ጋር ነህ። በቃ ጠዋት ስትነሱ ምንድን ነው የምትሉት? ጌታ ሆይ በጸጋህ ሸፍነኝ፣ በጥላህ ውስጥ አውለኝ፣ በደምህ ጋርደኝ፣ ጎዳናዬን አቅና፣ መንገዴን አስተካክል፣ ከሞት ሸፍነኝ እንድንል ያስፈልጋል። እና ይሄንን ለማሳሰብ ነው። ብዙም ልሰብካችሁ አይደለም የወጣሁት። አንዳንድ ዜናዎችን ሳይ ልብ የሚነኩ ነገሮችን ስላየሁ የእግዚአብሔር ልጆች ግን መጽናናት፣ መበርታት
ስላለባችሁ ይህንን መልእክት ለማስተላለፍ ነው። በዚሁ ከዚሁ ጋር እንግዲህ የትንሣኤ ሰሞን ነው። ትንሣኤ ለእግዚአብሔር አይደለም፣ ትንሣኤ ለእኛ ነው። ጌታ ተነስቶ በመነሳቱ ላይ በክብሩ ላይ የሚጨመርለት ምንም ነገር የለው። ተነስቶ በስልጣኑ ላይ የሚጨመርለት ስልጣን የለው። ከብራይል ክቡር ነው፣ ጻድቃይል ጻድቅ ነው፣ ንግሳይል ንጉሥ አምላክ ነው። ክብር ለርሱ ይሁንለት። ነገር ግን ወገኖቼ ለምን ሞተ? ለምን ተነሳ? ስለኔና ስለናንተ ነው። ትንሣኤ ለኛ ነው። ነገር ግን ትንሣኤን የሚመስል ትንሣኤውን ከሱ ጋር ተነስቻለሁ ለማለት ግን ሞቱን የሚመስል ሞት ደግሞ ከሱ ጋር መሞት አለብን። ያለፈው ታሪካችን በመስቀሉ ላይ ያከትማል። ጌታ ሲሰቀል አብረነው ተሰቅለናል። ምክንያቱም እኛን ይዞ ነው የተሰቀለው። ለምንድን ነው ይሄን መላችሁ? አዳም ሲሞት፣ አዳም መርገም ወደሱ ሲገባ፣ አዳም በኃጢአት ሲበድል፣ የአዳም መርገም በሚባለው ውስጥ ሁላችን ነበር። የሰው ፍጥረት አንድ ስለሆነ ማለት ነው። ሰው ሲፈጠር አንድ አዳምና ሔዋን ናቸው። ሁላችን ከሱ ጉልበት ነው የተራባ ነው። ስለዚህ ኃጢአትን የወረስነው በውርስ ነው የደረሰን ለሁላችን። አያቶቻችን፣ ቅድመ አያቶቻችን፣ ምንዝላቶቻችን በዛ አልነበሩም። በውርስ ነው የተቀበልነው። የአዳም ልጆች ስለሆነ ነው ኃጢአት የደረሰን። ክርስቶስ የመጣው ደግሞ በአንዱ አዳም ወደ ሰው የገባውን ኃጢአት በሙሉ ሰውን ሁሉ ወክሎ በመሞት ያንን ኃጢአት ለማስተስረይ ነው። እግዚአብሔር ኃጢአታችንን ይቅር ብሎናል ብለን ስንል ዝም ብሎ አይደለም ይቅር ያለን፣ የቅዱስ ልጁን ደም ተቀብሎ ነው። የሚመጥነው ደም ተቀብሎ ነው። የደም ካሳ ተቀብሎ ነው። የልጁን የክብር ደሙ የልጁን ክብር ደም ተቀብሎ ነው። በባህሪው በአገዛዝ በስልጣን በመለኮት የሚተካከለውን የአንድያ ልጁን የኢየሱስ ክርስቶስን በስጋ ተዋህዶ በመስቀል ላይ ያፈሰሰልንን ደም ካሳ ተቀብሎ ነው። ያ ደም ደግሞ ለእግዚአብሔር አይደለም ለኛ ነው። ካሳው የቀረበው ለሰው ልጆች ነው። ስለዚህ ሞቱን በሚመስል ሞት ስንተባበረው ነው። እንዴት ነው የምንሞተው? መስቀል ላይ ራሳችን እንሰቅላለን? አይደለም። በመስቀል ላይ ራሳችን አንሰቅልም። እንደ ክርስቶስ አንሰቀልም። ምን እንሆናለን? እሱ በሞተበት ዕለት በሱ ውስጥ ሆነን መሞታችንን ማወቅ ነው የሚለን መጽሐፍ ቅዱስ። ማወቅ በኃላፊ ግስ ነው የሚናገረው። መሞታችሁን ዕወቁ፣ ሮሜ ላይ የሚነግረን ይህን ነው። ክርስቶስ ስለ እኛ ሞቷልና ብሎ ነው የሚናገረው። ሮሜ በተለይ 5:8 ላይ ክርስቶስ ስለ ራሱ አይደለም የሞተው፣ ስለ እኛ ሞቷልና ነው የሚለው። የሞተው ለማን ነው ካላችሁ፣ ለእኛ ለሰው ልጆች ለአዳም ልጆች በሙሉ ሞቷልና። ስለ እኛ ሞተ፣ ስለ እኔ ሞተ፣ ስለ እናንተ ሞተ። ስለ ራሱ አይደለም የሞተው። ሞቱ ለእሱ የሚጠቅም ጥቅም የለውም ለእሱ። የሚጠቅመው ለእኛ ነው፣ ለሰው ልጆች ነው። ስለዚህ ከእሱ ጋር መሞት ትንሣኤን ተነስቻለሁ፣ ዛሬ የትንሣኤ ሕይወት አለኝ፣ ነገ ደግሞ በትንሣኤ ዘጉባኤ በቀኙ ቆማለሁ፣ የእግዚአብሔር መንግሥት እወርሳለሁ ብለን ማለት ከፈለግን ዛሬ ሞታችንን ማወቅ ነው። የቀደመው ሕይወታችን አዳማዊ ሕይወታችን ሥጋዊ ሕይወታችን ከመስቀሉ ጋር አክትሟል። ዓርብ ዕለት በቃ ዓርብ ዕለት እዛ ጋር ሞትን። እኛ ክርስትና ይሄ ነው። ሳይሞቱ ክርስትና የለም። ካህኑ ተግባራዊ የሚያደርገው ይሄ ነው። ወደ ውሃው ሲያጠምቀን መሞታችን ነው። ከውሃው ስንወጣ ትንሣኤያችን ነው፣ መወለዳችን ነው። ስለዚህ ይሄንን በደንብ ሊገባን ይገባል። እና መሞታችንን እርግጠኛ ማወቅ ይላል። አንዳንድ ጊዜ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአታችንን በመስቀል ላይ ደመሰሰው ነው የምንለው። እውነት ነው። መጽሐፍ ቅዱስም ይህን ነው የሚነግረን። ኃጢአታችንን ብቻ አይደለም። አንድ ነገር ልንገራችሁ፣ ደጋግሜ ሰሞኑን በትንሣኤ ሰሞን የምናገረው ነገር ነው። የአንድ ሀገር መንግስት በሀገሩ ውስጥ መጠጥ እንዳይኖር ብሎ ቢል፣ መጠጥ በጭራሽ እንዳይኖር ብሎ ቢል እና የመጠጥ እቃዎችን ቢሰባብር፣ የመጠጥ መቅጃ የመጠጥ መሸጫ ቤቶችን ቢዘጋ፣ ይሄ ብቻ መጠጥ ከሀገሪቱ አያጠፋም። ምን ማድረግ አለበት? መጠጡን የሚጠምቀው ፋብሪካ መሰበር አለበት፣ መጥፋት አለበት ከሀገሪቱ። ስለዚህ ኃጢአት ብቻ አይደለም የጠፋው በመስቀል ላይ፣ ኃጢአቱን የሚሰራው ኃጢአተኛው ሰው በመስቀል ላይ ሞተ። ማን? እኔ፣ እናንተ፣ አዳም በሙሉ በመስቀል ላይ ሞተ። ምክንያቱም ኃጢአት ግብሩ ነው። ኃጢአተኛው እያለ ግብሩ ቢጠፋ ኃጢአተኛው እንደገና ስለሚፈበርከው ማለት ነው። ክርስቶስ ሲሰቀል በክርስቶስ ውስጥ ነበር።
ክርስቶስ የተሰቀለለታ በግራውና በቀኙ ሁለት ወንበዴዎች ነበሩ። በጣም ቅርብ ናቸው ለሱ። ከሌላው ሰው ሁሉ ቅርብ ናቸው። ነገር ግን እኔና እናንተ በአርብለት ይሄን ካመንን ወቁ የተባልነው ይሄንን ከነዚያ ከሁለት ከግራና ከቀኙ ከተሰቀሉት ሰዎች ይልቅ ውስጡ ነበር። በሱ ውስጥ ሆነን ሞትን ክብር ለርሱ ይሁን። ይሄ ነው ክርስትና። ይሄንን ሲገባን ነው ኃጢአት መቆም የሚችለው። ይሄ መሞታችን በደንብ سنረዳው ቁጠሩ ይላል መጽሐፍ። እንደ ሞታችሁ ከክርስቶስ ጋር እንደ ሞታችሁ ቁጠሩ ቁጠሩ። ይሄም ሐላፊ ግስ ነው። ምንድነው ቁጠሩ ማለት? ሮሜ ላይ ነው የሚነገር ቁጠሩ። ለምሳሌ እንደ ቁጥር ፍጹም ነገር የለም። ሳአሊ ስዕል ቢስል ሳዛንፍ አይስልም። እኔ አሁን ቀሲስ ደረጀ ለሳል ብሎ አንድ ሳሊ ቢቀመጥ ሙሉ የነቴን አይስለኝ። ተፈጥሮ ለሳል ቢል ምንም ሳዛንፍ መሳል አይችልም። ታሪክ ጻፊ ታሪክ ልጻፍ ብሎ ቢነሳ ያልተዛነፈ ታሪክ መጻፍ አይችልም። በአድሎም ይሁን በስተትም ይሁን በቶ በሆነ መዛንፍ ሆኖ የሚጽፈው ሌሎች ሚዛን ለመዝን የሚል ሰው ፍጹም የሆነ ሚዛን መመዘን አይችልም። ቁጥር ግን መንግስተ ሰማያት መሆናችሁ ሲኦልም መሆናችሁ ብትደምሩት አንድ ሲደመር አንድ ሁለት ነው። ቻይና ሆናችሁ ደምሩ አሜሪካ ሆናችሁ ደምሩ አንድ ሲደመር አንድ ሁለት ነው። መጽሐፍ ቅዱስ ምን ይለናል? እንከሱ ጋር እንደሞታችሁ ቁጠሩ ብሎ ነው የሚለው። ምን ማለት ነው? በቃ በትክክል ተረዱት ሞታችኋል ይላል። ሞቱን سنረዳ ነው ትንሳኤ ያለው። የቀደመው ሰውነት ሳይሞት ትንሳኤ የለም። የቀደመው ሰውነት ሳይሞት ልደት የለም። ሳይሞቱ ክርስትና የለም። አሁን የተቸገርነው አልገባንም። ይሄ ለዚህ ነው ኃጢአት እየተመላለሰ ግራ የሚያጋባን። ስለዚህ ይሄን سنረዳ እኛ ሳንሆን ጸጋው ራሱ ይደግፈናል ይጠብቀናል። ስለዚህ ወገኖቼ የክርስቶስ ደም የፈሰሰው ለኔና ለናንተ ነው። የክርስቶስ ደም ዋጋ ሆኖ የተሰጠን ለኔና ለናንተ ነው። ይሄ ደም እቺን ብቻ ጨምሬላችሁ አበቃለሁ። የክርስቶስ ደም አሁን የሰው ደም ግሩፕ አለው። ኤ ግሩፕ የሚባላል፣ ቢ ግሩፕ የሚባላል፣ ኤ ቢ የሚባላል፣ ኦ ግሩፕ የሚባላል። ሰው ታመመ ከተባለ ለኤ ግሩፕ ቢ አይሰጡም ሐኪሞቹ። ለኤ ግሩፕ ኤ ነው የሚሰጡት። ለቢ ግሩፕ ደም ግሩፕ ላለውም ሰው ቢ ነው የሚሰጡት። ለኤቢ ኤቢ ላለውም ሰው ኤቢ ነው የሚሰጡት። ኦ ላለውም ኦ ነው የሚሰጡት። የክርስቶስ ደም ግን ወገኖች አሁን ለምሳሌ እነዚህ ሰዎች እነዚህ ሐኪሞች ሰው ወደ ጤና ጣቢያ ሲመጣ መጀመሪያ የሚያዩት ደሙን። ደም የብዙ ነገራችን እንትን ስለሆነ ደም አብዛኛውን የሰውነታችን ስራ የሚሰራ ፈሳሽ ስለሆነ ህዋሳቶቻችን ኦክስጅንን ምግብን ያቀብልና ቆሻሻን የተቃጠለ አየርን የሚያስወጣ ደም ነው። ያለ ደም ሰውነታችን በሽታን የመከላከል ነገር አይታሰብም ይላሉ ሳይንቲስቶቹ። ሰውነታችን ሙቀትን የሚያስተካክለው በደም ነው። መንቀሳቀስ መተጣጠፍ እነዚህ ጆይንቶቻችን የሚተጣጠፉ መተጣጠፊያዎችን የሚተጣጠፉት በደም አማካይነት ነው። የአሲድ ቁጥጥር ያደርጋል። ሆርሞኖቻችን ነርቮቻችን እንቅስቃሴያቸውን ተግባራቸውን ሁሉ በትክክል እንዲያቀላጥፉ ያደርጋል። ስለዚህ ሐኪሞች ቶሎ ብለው አንድ ሰው ሐኪም ቤት ሲሄድ ደሙ ጤነኛ ነው ወይ ብለው ነው የሚሉት። አንዱ እሱን ጤነኛ ደም ነው ወይ ብለው ይላሉ። የአንድ መንፈሳዊ ሰው ጤንነት የሚለካው በክርስቶስ ደም መዋጀታችን ነው። ጤነኛ ነን የምንለው ይሄ ደም እንደጠቀመን በማመናችን። ይሄ የፈሰሰው ክቡር ደም ይሄ ደም ደግሞ ለተወሰነ የደም ግሩፕ ላላቸው ሰዎች አይደለም። አሁን የሰው ደም ግሩፕ ቀድም እንዳልኳችሁ የኦ ለኦ ነው፣ የኤቢ ለኤቢ ነው፣ የኤ ለኤ ነው፣ የቢ ለቢ ነው። የክርስቶስ ደም ግን ለህዝብም ለአህዛብም ሆነ። ክብር ለርሱ ይሁንለት። ለዚህ ነው አንድ ያደረገን። በክርስትና ህዝብና አህዛብ የለም፣ ዘር መቁጠር የለም፣ ተራራ መቁጠር የለም፣ ወንዝ መቁጠር የለም፣ ቋንቋ መቁጠር የለም። ለምን? ለሁላችን የሚሆን ደም ነው የክርስቶስ ደም። ያ ደም አንድ ደም አደረገን፣ አንድ ህዝብ አደረገን፣ አንድ አዲስ ማህበረሰብ በዓለም ውስጥ ክርስቶስ ቤተ ክርስቲያን የምትባል መሰረተ። ይሄ በደም ውስጣችሁ እንዲገባ ደጋግሜ ሰሞኑን የምናገረው ይሄ ነው። ስለዚህ ይሄ የፈሰሰልን ደም ለኔና ለናንተ የተዋጀንበት ነው። ይሄ ደም ሲፈስ ደግሞ በዚህ በሞተው ክርስቶስ ውስጥ እኛ ነበርን። እኛን ወክሎ ነው በመስቀል የተሰቀለውና አብረነው ሞተናል። እንደ ሞታችሁ እወቁ ቁጠሩ። ከዚያ በኋላሳ ተነስተናል። በቃ አሁን የትንሳኤ ልጆች ነን። ፍርሃት ታዲያ ከትንሳኤ በኋላ ከየት ይመጣል?
ክርስትናን ክርስትና ያደረገው ወገኖች ትንሳኤ ነው። ትንሳኤ ባይኖር ኖሮ ክርስትና ከንቱ ነው። መሞትማ ማንም ይሞታል። ብዙ ፈላስፎች ሞተዋል። ብዙ አዋቂዎች ሞተዋል። ብዙ የዚህ ዓለም ጠቢባን ሞተዋል። በደንብ ስሙኝ። አምላካችንን ልዩ ያደረገው ሙስና መቃብርን አፍቶ መነሳቱ ነው። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ኢየሱስ ክርስቶስ ተነሳ። አዎ የይሁዳ አንበሳ እሱ ተነሳ። ተነስቶ ብቻውን አልቀረም፣ የተነሳውኛ ሊያነሳ ነው። የተነሳችሁ ናችሁ፣ ተነስተናል። ስለዚህ ፍርሃት ከእናንተ ይራቅ። የትንሣኤ ልጆች ነን፣ አዲስ ፍጥረት ነን፣ መግቢያ ያለንን፣ መሄጃ ያለንን፣ መስመር ያለንን፣ ቤት የተሰራልንን የእግዚአብሔር ልጆች ነን። በዚህ ዓለምስ ቢሆን በዚህ ዓለምም ቢሆን ወንድሜ እህቴ ስሚ፣ በደሙ ትሸፈናለህ፣ ቤትህ ይጋረዳል። እስራኤል ዘስጋ በምስር ምድር በኖሩበት ዘመን ቀጭው ከሰማይ መጣ። ቀጭው ከሰማይ ሲመጣ ምንድን ነው ያላቸው? በሮቻችሁን የበጉን ደም አስነኩት፣ ጉበናችሁን የበጉ ደም ይንካው። ስለ ሰዎች በጉ ተሰውቷል። በጉ እንከን የሌለበት ነው። ተናግሮ አላስቀየመም። ቀምቶ ሰው አልበደለም። ክፋት የለበትም። ነገር ግን በጉ ስለ ሰዎች ታረደ፣ የእስራኤላውያን በግ። ክርስቶስም ስለ እኔና ስለ እናንተ ተሰዋ። ክብር ይሁንለት። አበሳ የሌለበት በሸላቾቹ ፊት ዝም የሚል በግ፣ ለሚነዱት ሊታረድ የሚነዳ በግ፣ ስለ እኔ ስለ እናንተ ዝም ብሎ ሞተልን ክርስቶስ። የኔና የእናንተን በደል በሱ ላይ ያደረገ እግዚአብሔር። ስለዚህ ያ በግ የዛ በግ ደም የነካውን በር በሙሉ ቀጭው መጣ፣ አልቀረም። እግዚአብሔር እንዳለ ቀጭው እስራኤል ግብፃውያንን የሚቀጣው ቀጭ ከሰማይ ሲመጣ የበጉን ደም እያየ ቀጭው አለፈ ይላል። ይኸው ነው እናንተ በአርባና በሰማንያ የተጠመቃችሁ የእግዚአብሔር ልጆች፣ እኔ ውስጣችሁ እምነት ካለ የትላንት ምግባራችሁ የትላንት ወዲያ ምግባራችሁ አይደለም። አሁን የምፈልገው ምንድን ነው? የዛሬ እምነታችሁና የቤተ ክርስቲያን ደጆች ሲከፈቱ የምትገቡት ንስሐ ነው የምነግራችሁ። አዎ አሁን ማንም ሰው ይበድላል፣ ማንም ሰው ይወድቃል። መላእክት አይደለንም። የሚካኤልና የገብርኤል ዲኤንኤ የለንም። መላእክት እንኳን ወድቀዋል፣ ሰው ይወድቃል። ነገር ግን ተጸጽታችሁ አምናችሁ እግዚአብሔር ይምራል ብላችሁ እግዚአብሔር መሐሪነት አምናችሁ በዚህ ሰሞን በፊቱ አልቀሳችሁ የእግዚአብሔር ደጆች በሚከፈቱበት ጊዜ ደግሞ ወደ እግዚአብሔር ፊታችሁን የምትመልሱ ሰዎች አሁንም ልዩ ጥበቃ አላችሁ። እስራኤልን በምስር ምድር በበጉ ደም የጠበቀ እግዚአብሔር ጉበናችሁን አሁንም የሚያልፍ ደዌ አይኖርም። እውነት እላችኋለሁ ቤታችሁን የሚነካ ደዌ አይኖርም። ስለዚህ ከጭንቀት ራሳችሁን አውጡ። ቅድም እንዳልኳችሁ ሐኪሞች እየሞቱ ነው፣ ራሳቸውን እየገደሉ ነው ተስፋ ቆርጠው። ይሄ የሚመጣው ለምን መሰላችሁ? እግዚአብሔርን የሌለው ሰው እንደዚህ ነው። መማር ብቻ በቂ አይደለም። ትምህርት ጥሩ ነው፣ ገንዘብ ጥሩ ነው፣ ሀብት ጥሩ ነው፣ ችሎታ በዓለም ላይ ያለው ጥሩ ነው። ነገር ግን እግዚአብሔርን እንደ ማወቅ ያለ በጎ ነገር የለም። ስለዚህ እግዚአብሔርን የምታውቁ እናንተ የእግዚአብሔር ሰዎች፣ ተስፋ እንደሌላቸው ሰዎች ተስፋ እንዳትቆርጡ ለማጽናናት ነው በዚህ ምሽት የመጣሁት። የእግዚአብሔር ቸርነት፣ የወላዲት አምላክ ቃል ኪዳን፣ የቅዱሳን ጸጋ፣ የመላእክት ጥበቃ ከሁላችሁ ጋር ይሁን። አባቶቻችን በረከታቸው ድልማትነሳ ረዴታቸው ጥርጥር የሌለባት ቅድስት ንጽሕት ተዋሂዶ እምነታቸው ለሁልጊዜ በእኛ ጸንታ ትኑር። እግዚአብሔር አምላክ ይህንን ደዌ ከሀገራችን ከምድራችን ከዓለማችን ላይ ይመልስልን። የሚያምኑት ሁሉ በዚህ ሳይነኩ በእግዚአብሔር ደም የተሸፈኑ ይሁኑ፣ በወላዲት አምላክ ቃል ኪዳን የተጠበቁ ይሁኑ። እግዚአብሔር ከሁላችሁ ጋር ይሁን። በሌላ መርሃ ግብር ደግሞ እንደዚሁ ወይ ነገ ወይ ከነገ ወዲያ እመለሳለሁ። እንግዲህ ሰላም ሁኑ፣ ለሌሎች አጋሩ፣ ደውላችሁ አጽናኑ። በሰማችሁት የእግዚአብሔር ቃል እናንተም ተጽናኑ። ይህንን ለማለት ነው የምፈልገው። ተባረኩ። እግዚአብሔር ይባርካችሁ። ሰላም ሁኑ።